በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ሊቃውንተ ቤተ ክርስቲያን በየማዕረጋችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንደዚሁም ዘማሪያንና ዘማሪያት በክርስቶስ ክርስቲያን በወልድ ወሎት በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንዲሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየበገዳቸው፣ ጻድቃን፣ ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። ካመሰገናችሁ በደንብ አድርጋችሁ አመስግኑ። ያደረሰን ማን ነው? ማን ነው ያደረሰን? እስኪ አመስግኑት በደንብ አድርጋችሁ። ምናልባት ለዚች ለተቀደሰች ዕለት ለመድረስ አስበው ለመምጣት አስበው ይህንን በረከት ለመካፈል አስበው በአንድም በሌላም ያልደረሱ አሉ። በአንድም በሌላም ምክንያት ከቤታቸው የቀሩ አሉ። እኛም ግን መድኃኔዓለም ፈቅዶልን ከቅድስናው ስፍራ መጥተን በረከቱን ለመካፈል በቅተናልና በድጋሚ እንኳን ደስ አላችሁ። አእላፍ መላእክት እግዚአብሔር እንደወደደና እንደፈቀደ መጠን ይህንን ኃይለ ቃል መነሻ አድርገን ለጥቂት ደቂቃዎች እንማማራለን። እንግዲህ በዛሬ ዕለት እንደሚታወቀው አንደኛው እግዚአብሔር አብ ተብሎ ይጠራል። ሁለተኛው አእላፍ መላእክት ተብሎ ይጠራል። ሌላው ደግሞ በወርሃዊው የሚጠራው ቅዱስ ሩፋኤል ተብሎ ይጠራል። ነገር ግን ለዛሬ የምንነጋገረው አእላፍ መላእክት ብለን እናከብራለን። እነዚሁም ዛሬ የእግዚአብሔር አብ በዓል ነው፣ ክብረ በዓል ነው ብለን እንጠራለን ወይንም ለማክበር እንመጣለን። ሁለቱም አንድ አይነት ነው። እግዚአብሔር አብና አእላፍ መላእክት የተያያዘ ስለሆነ ነው። አእላፍ መላእክት ማለት የብዙ መላእክት ማለት ነው። መላእክትም ደግሞ የፈጠራቸው እግዚአብሔር ነው። እግዚአብሔር አብ እንላለን። እግዚአብሔር አብ የሚለውን ቃል ባጭሩ እንመለከትና ወደ አእላፍ መላእክት እንገባለን ማለት ነው። እግዚአብሔር አብና ማለት እግዚ ማለት ጌታ ወይንም ገዢ ማለት ነው። ብሔር ማለት ደግሞ ዓለም ማለት ነው። ብሔር ማለት ምን እንዳልኳችሁ ዓለም ማለት ነው። እግዚአብሔር ማለት የዓለም ገዢ ማለት ነው። የዓለም አስገኝ ማለት ነው። ዓለምን የሚገዛው እግዚአብሔር ብቻ ነው። ሳይከፋፍል ሳይለያይ ዓለምን የሚመግብ እግዚአብሔር ብቻ ነው። ሳይከፋፍል ሳይለያይ ለምሳሌ ፀሐይን አውጥቶ ለዓለም ይመግባል። ነገር ግን ከፋፍሎ አይደለም፣ ፀሐይ የማይደርስበት ቦታ የለምና ነው። ሲመግብ ወይንም ለዓለም ሲያስተላልፍ በበቂ ሁኔታ ነው የሚያስተላልፈው። ለምሳሌ ፀሐይ በበቃኝ ለእኔና ለእናንተ ያወጣል። ማ እግዚአብሔር ብቻ ነው ፀሐይን የሚያወጣው። እግዚአብሔር ማለት የዓለም ገዢ፣ የዓለም ጠባቂ፣ ዓለምን የፈጠረ ፈጥሮን የሚያኖር የሚመግብ ማለት ነው። አብ ማለት ደግሞ አባት ማለት ነው። አብ ማለት ምን ማለት ነው? አባት። እግዚአብሔር አብ ማለት እግዚአብሔር አባት እንደማለት ነው። እግዚአብሔር አባት፣ የዓለም ገዢ እግዚአብሔር አባት።